ደጃዝማቹ ዑመር ሰመተር የሶማሊያ ካዋቢ ገዢ የነበሩ ጣሊያኖች እርግጠኛ ነበሩ ዑመር ሰመተርን በጉቦ አታለን ከኛ ጋር ሆኖ ኢትዮጵያን እናሸንፋለን ብለው እሳቸው ግን እኔ ቁጭ ብዬ ጸሎት ብቻ ያያረኩ ምንጣፍ ላይ እንጠብቀህ እንዳይመስልህ ውሃ የጠገበ መትረየሴ ንጄ ነው መጠብቀህና ይዋጣልን ብለው ከዋክተው ጣሊያንን አሸንፈውታል ማለት እዚህ ጋር መታያቸው ደግሞ በደቡብ ኢትዮጵያ እና በአዲስ አበባ እስልምናን ለማስተማር የተለያዩ ዕውቀቶችን ያፈለቁ የጻፉ እኚህ የከትበሬ ሼክ ይባላሉ እኚህ ያብሬት ሼክ ይባላሉ ያብሬት ሼክ ከ250 በላይ መጽሐፎችን የጻፉ በጣም ትልቅ ሊቃውንት ሲሆኑ እኚህኛው ደግሞ በጣም አርበኛ አሁን እዚህ ጋር ያረኩትን ኮፍያ የፈለሰፉ እዚህ ጋር አምስት ጨረቃ የሚመስሉ ነገሮች አሉ 1 2 3 4 5 በኢትዮጵያ ባንዲራ አጊጠውት አምስት ጊዜ ደግሞ ሰላት ይሰገዳል እዚህ ሀገር ያለን ሙስሊሞች ኢትዮጵያውያን በሰንደቅ ዓላማችን እንኮራለን የሚል ፍልስፍና ያመጡ በተለምዶ በኒ ሰፈር የሚባል ፒያሳ በአዲስ አበባ በቅርስነት ሁለተኛ የሆነውን መስጊድ የሰሩ በጣም አርበኛ የነበሩ የእስልምና አዋቂ ናቸው እዚህ ጋር የምታያቸው በጠቅላላ የደቡብና ደቡብ ምዕራብ ኢትዮጵያ ላይ ያሉ ናቸው ይሄ ወሌ መስጊድ ይባላል በተለምዶ የመጀመሪያው አዲስ አበባ ውስጥ የተሰራው መስጊድ ነው የኛው ቀደም ያልኳችሁ ሸህ ወይም አዋቂ በእስልምና ሸህ ማለት አዋቂ ማለት ነው ፒያሳ በኒ ሰፈር የሚባለውን መስጊድ ያሰሩ እና ይሄ ሳቸው ነው ያሰሩት ይሄ ደግሞ ታላቁ የአንዋር መስጊድ ነው አንዋር መስጊድ እስከ ቅርብ ጊዜ ድረስ በአፍሪካ ደረጃ አይደለም በአለም ላይ ከአንድ እስከ 10 ውስጥ በአንድ ጊዜ በተለይ ጁማ በአንድ ጊዜ ከ250000 ሰው በላይ ጸሎት ወደ ፈጣሪው ከሚያደርግባቸው ትልቅ ቦታዎች ውስጥ አንዱ ነው ይሄ 1966 ላይ የሙስሊም በዓላት በአግባቡ እንዲከበሩ ሙስሊሞች የጠየቁበት ሰላማዊ ሰልፍ ነው ደግሞ ኮልፌ የሚገኘው የመጀመሪያው አዲስ አበባ መካነ መቃብር ነው ፕሮፌሽናል መካነ መቃብሮች እንዲኖሩ እዚህ ጋር መታያቸው የኢትዮጵያን ሙስሊሞች የእስልምና ጉዳዮችንና ሌሎች ኮሚቴያዊ ምርጫዎችን ሲያደርጉ ሁለት አይነት የውቀት ሽግግር አለ ኢትዮጵያ ውስጥ አንደኛው በክርስትናም በእስልምና ያለ የውቀት ሽግግር ነው አንደኛው እውቀትን ከውጪ ሲመጣ ሳንሱር አድርጎ ወይም ኤዲት አድርጎ ወይም በደንብ አንብቦ የራስ ማድረግ ሁለተኛው ደግሞ የኛን ለውጪ መስጠት ስለዚህ በዚህ ሂደት ውስጥ ብዙ የኢትዮጵያ እውቀቶች ዓለም ላይ ሄደው ከእስልምናም ከክርስትናም ጋር የተገናኙ ሌሎች ዓለማት ይጠቀሙባቸዋል እኛ ዘንግተናቸዋል ይሄ አሁን ተንቢህ ይባላል የነብዩ መሐመድ ውዳሴ ነው ከሞሮኮ የመጣ ጽሑፍ ነው ግን ይሄ ኢትዮጵያዊ አርገነዋል አዶፕት አርገነው ኢትዮጵያ ውስጥ ይሄ ኪታብ የማይቀራበት ወይም የማይነበብበት ቤት አለ ለማለት እስከማይቻል ድረስ ይሄ ኪታብ ኢትዮጵያዊ ሆኗል እነዚህ መታያቸው መጻሕፍት ኢትዮጵያውያን ምሁራን የእስልምና አስተምሮት ምሁራን ጽፈዋቸው ዓለም ላይ የዓለም ሰው ሚማርባቸው እኛ ግን ብዙም ማናቃቸው እዚህ ሀገር ብዙ የማይገኙ ሌሎች ዓለም ላይ ያሉ ትምህርት ቤቶች ተቋማት የሚያስተምሩባቸው ናቸው እነዚህ በኢትዮጵያውያን ምሁራን የተጻፉ የተለያዩ መጻሕፍት ናቸው ጋዜጦች የፍጥነትና ምርምር ውጤቶች እነዚህ ደግሞ ኢትዮጵያውያን ምሁራን ሆነው ሙስሊም ያልሆኑ ግን ስለ ኢትዮጵያ እስልምና በአንድም በሌላም መልክ የሚመለከታቸው ከኢትዮጵያ ሙስሊሞች ጋር የሚገናኙ ጽሑፎች እና የተለያዩ መረጃዎች በውስጣቸው ያሉባቸው ግን ሙስሊም ባልሆኑ ደራሲያን ሙስሊም ባልሆኑ አዋቂዎች የተጻፉ መጻሕፍት ናቸው። ይሄኛው ሎኹ የሚባለው አባቶቻችን ሲጽፉ ቀለሙን ይበጠብጡና በዚህ ያጠክሱና እዚህ ላይ ይጽፋሉ ማለት ነው። በዚህ እንጨት ላይ ደብተር ሆኖ እንደ ደብተር ነው የሚያገለግለው ይሄ ያ ይጣፋል ከዛ ይጽፉበታል ይጣፋል ይጽፉበታል ይሄ ኩራዙ በወቅቱ በዚህ ሁለት ነው ኩራዙ ጥቅሙ አንደኛው ጥቅም ብርሃን ይሰጣል ሁለተኛው ጥቅም ደግሞ ከላይ ወረቀት ወይ ቆርቆሮ የተለያየ ነገር ያረጉበትና ከሱ የሚያገኙትን ከጭስ
እንደ ጽሑፍ መጻፊያ ይጠቀሙበታል። ይሄ ደግሞ በጣም አባቶቻችን ብልሃተኛ ስለነበሩ ወረቀቱን መስመር እንዲያወጣላቸው ወረቀቱን እዚህ ውስጥ ይከቱትና ወይም ብራናው የቆዳው እዚህ ውስጥ ይከቱትና እንደዚህ አድርገው መስመር ምልክት ይሰጣቸዋል። ከዛ በሱ እየተከተሉ ይጽፋሉ። በነገራችን ላይ የአረብኛና አማርኛ ድምጻታቸው ተቀራራቢ ነው። በተለይ ከግዕዝ ጋር ሁለቱም አያቶቻቸው አንድ ናቸው። የቋንቋዎቹ አያቶች አንድ ናቸው። ቋንቋዎቹ ልጆች ናቸው። አንድ ሰው ዕውቀት ለማያዝ ወይም ለዕውቀት ሲጓዙ እቺን ደብተራቸውን የሚይዙባት መጽሐፋቸውን መማሪያቸውን ኪታባቸውን ቁርአናቸውን የሚይዙት በዚች ነው። ይሄ ደግሞ ከእንስሳት ቆዳ ከበግና ከፍየል ቆዳ ብቻ የሚሰራ ሰላት ጸሎት ሲያደርጉ ጠቅለሏት ይዛሉ። ይሄ አንዳንድ ቦታ ከአፋር አካባቢ ይሄ ሰሌን ከበጃቸው ከዘምቴምር ቅጠል ዘምባባ የሚሰራ ነው። ይሄ ደግሞ ጡሌ ቆሬ ወይም እንደ ቦታው ይባላል። ውሃ ያረጉና ለጸሎት ለመታጠብ ኡዱ ለማድረግ እዚች ጋር ያንጠለጥሏታል። ከዛ እቺን ጠቅለለው ይዛሉ። ይሄንን ይዛሉ በእውቀትም ፍለጋ በየቦታው ይሰማራሉ። እዚህ ጋር ገንዘብ ነው። ይሄ ከ950 ዓመት በፊት ጀምሮ ከእስከ 1000 ዓመት በፊት ሐረር አካባቢ የሚገለገሉበት ሳንቲም ነው። ይሄ ከ1000 ዓመት በፊት ጀምሮ አክሱም የሚገለገሉበት ሳንቲም ነው። ይሄ የዳግማዊ አጼ ሚኒሊክ መገልገያ ሳንቲም ነው። ይሄ በቀዳማዊ ኃይለ ሥላሴ ጊዜ የምንገለገልበት መገበያያ ሳንቲሞች ናቸው። ይሄ ከደርግ ጊዜ እስካሁን ድረስ የምንገለገልበት ሳንቲም ነው። ይሄ በኃይለ ሥላሴ ጊዜ ኢትዮጵያ ትገለገልበት የነበረው ብር ነው። ይሄ ደግሞ በደርግ ሥርዓት የምንገለገልበት ብር ነው። ይሄ አሁን እንገለገልበት የነበረው የተቀየረው ወይም እየተቀየረ ያለው ብር ነው። እነዚህ እናቶቻችን ይሄ ጸሎት ማድረጊያ መቁጠሪያ ወይም ተስቢህ ይባላል። ጸሎት የሚደረግበት ነው። ሌላው ግን እናቶች ደግሞ ጸሎት የሚያደርጉበታል። እንደገና ደግሞ እንደ ጌጥም ያረጉታል። ይሄኛው ኢትዮጵያውያን ድሮ በተለያየ ጊዜ እስካሁን ድረስ በዓለም ጉባኤም በሀገር ውስጥም ለኢትዮጵያ ይሰጡ ከነበሩ ሜዳሊያዎች ኒሻኖች የተወሰኑትን ሰብስበን የያዝነው ነው ማለት ነው። ይሄ ደግሞ የተለያዩ የሙስሊም ማህበረሰቦች እናቶቻችን በተለይ የሚገለገሉባቸው መዋቢያ ጌጣጌጦች ናቸው። ከብር ከወርቅ ከተለያዩ ጉዳዮች የሚሰሩ ከጨሌ የሚሰሩ ናቸው። ያኛው ደግሞ አፋር አካባቢ የሚደረግ ጥንታዊ በጣም ጥንታዊ ጫማ ነው። እነዚህ ደግሞ ፊንጃል ወይም ቡና የሚፈላባቸው የድሮዎቹ በጣም የቆዩ ከ500 ዓመት በላይ የቆዩ ቅርሶች ናቸው። እነዚህ በኢትዮጵያ የተለያዩ ቦታዎች ኢትዮጵያውያን ሙስሊሞች የራሳቸው መገለጫ የሆኑ የኛ ብቻ የሆኑ የኮፍያ አይነቶች ናቸው። ይሄ ስልጤ አካባቢ ደቡብ ኢትዮጵያ ሶማሊያ አካባቢ ይሄ ሐረሪ ነው። ይሄ ሁለት ነገር ነው። አንድ ለእናቶች ይሄንን በመስራት እንደ ገቢ ማግኛ ይሆናል። ይሄ ጉራጌ አካባቢ ኦሮሚያ አካባቢ የሚደረጉ ኮፍያዎች ናቸው። እነዚህ የተለያዩ የኢትዮጵያ ሙስሊሞች የተለዋወጧቸው ቅርሶች ደብዳቤዎች ናቸው። በኢትዮጵያ ውስጥ የሚገኙ የታተሙ ጋዜጣዎችና መጽሔቶች ስብስብ ነው። እነዚህ ለሙዚየሙ በስጦታ የተሰጡ የኢትዮጵያውያን ሊቃውንት የእጅ ጽሑፍ መጻፊያ ማስታወሻ ደብተሮቻቸው ናቸው። እነዚህም ከኢትዮጵያውያን ምሁራን ሊቃውንት ቤተሰቦች ለሙዚየሙ የተሰጡ ስጦታዎች ወይም ቅርሶች ነው። ይሄ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም እስልምና ወደ ኢትዮጵያ በመጣበት ጊዜ ለኢትዮጵያው ንጉስ የጻፉት ደብዳቤ ነው።
የአረብኛው ቅጅና የአማርኛው ቅጅ እዚህ ይገኛል። ስለመጣችሁ በጣም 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 አድርገን እናመሰግናለን። ለመምጣታችሁ ምክንያት የሆነው የመውሊድ በዓልን አስመልክታችሁ ነው። መውሊድ ማለት በተለምዶ መውሊድ እንለዋለን፣ ግን ዋናው የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ልደት ነው። ጥያቄን አስተያየት ካላችሁ ትርጓሜው ጸሎት ማድረጊያ ቦታ ነው። የተለየ ቅዳሴ ወይም የተለየ ቦታ አይደለም። መስጊድ ውስጥ ሰዎች ተሰባስበው የሚሰግዱበት ቦታ ማለት ነው። ጸሎት ከአላህ ጋር ለአላህ ጸሎት የሚያደርሱበት ቦታ ነው። በእስልምና በጋራ መጸለይ ይመከራል። በጋራ የሚጸልዩ ለምሳሌ አንድ ፍየል ብቻዋን ብትሄድ ተኩላ በቀላሉ ያጠቃታል። በዛ ብሎ ሲሄዱ ተኩላ ወይም ቀበሮ አይበላቸው። ስለዚህ የሰው ልጅ ብቻውን ሲጸልይ የሰው ልጅ ቋሚ ተቀናቃኝ ከፈጣሪው ጋር እንዳይገናኝ የሆነው ሸይጣን ያሳስተዋል። ስለዚህ በጋራ ስንጸልይ ሸይጣንን እንረታዋለን፣ ፈጣሪም ደግሞ ጸሎታችንን ይሰማዋል። እና ስለዚህ መስጊድ ማለት ሰዎች በጋራ ጸሎት የሚያደርሱበት ወይም የሚሰግዱበት ቦታ ነው። እኔ ልጠይቃችሁና ቢላል ማን ነው? ኢትዮጵያ ውስጥ የመጀመሪያ የሙስሊም ጸሎት ያሰማው ሰው? ልክ እንደዚህ ኢትዮጵያ በዓለም ላይ ልዩ የሚያደርጓት ብዙ ነገሮችን ቅድም ነገርኳችሁ፣ ድርጊቶች። ለምሳሌ ኢትዮጵያ ከአፍሪካ እስከዚህ ሰዓት ድረስ አንደኛ ናት፣ ቅርሶች፣ ብዙ ቅርሶች በማስመዝገብ በዩኒስኮ የሚታይ የማይታይ የማይታዩት ብዙ ናቸው። ለምሳሌ የጽሁፍ ቅርሶች መጽሐፈ ሄኖክን ጨምሮ ሌሎች በርካታ የጽሁፍ ቅርሶች ከ28 በላይ አካባቢ የጽሁፍ ቅርሶች በዩኒስኮ አስመዝግበናል። የሚታይ ደግሞ ሐረር፣ አክሱም፣ ላሊበላ እያልን ሶፉ መሪያል ሌሎች በርካታ ቅርሶች አስመዝግበናል። እንስሳትም አሉ በርካታ ዓለም ላይ ጭራሽ መኖር የማይችሉ እኛን አምነው እናንተን ስታድጉ አምነው አይገሉንም አያጠፉንም ብለው ኢትዮጵያ ውስጥ የተጠለሉ በርካታ እንስሳት አሉ። እንስሳ ብቻ አይደለም አዋፍትም አሉ። በኢትዮጵያ ሰማይ ላይ ብቻ ሊበሩ የኢትዮጵያ አየርን ብቻ ሊተነፍሱ ያመኑን አዋፍትም አሉ። አዋፍት ብቻ አይደሉም፣ የእጽዋት ዘሮች አሉ። በርካታ የእጽዋት ዘሮች ቡናን ጨምሮ እኛን ነው አምኖ ለመጀመሪያ ጊዜ ዓለም ላይ የበቀለው። አሁን ዓለም ላይ ብዙ ቦታ ቡና አለ አይደለ? ከ5000 በላይ የቡና ዝርያ አይነት ኢትዮጵያ ውስጥ አለ። በአሁኑ ሰዓት በዓለም ላይ 2.5 ቢሊዮን በላይ ሙስሊም አለ። 5 ጊዜ አዛን ይባላል። አዛን ማለት የሰላት ጥሪ። ይህንን የሰላት ጥሪ በዓለም ላይ ለመጀመሪያ ጊዜ ያደረገው ቢላል ይባላል። ቢላል ኢብኑ ረባ ወይም ቢላሉል ሀበሽ፣ ቢላል የሀበሻ ይባላል። ኢትዮጵያዊነቱ የተረጋገጠ ኢትዮጵያዊ በመሆኑ ዓለም ሳይወድ በግዱ 5 ጊዜ የዓለም ሙስሊም ይጸልያል። ሳይወድ በግዱ በቀን 5 ጊዜ ኢትዮጵያን ያውቃል። ስለዚህ ይሄ ከዓለም ላይ ካሉ መገናኛ ብዙሃን በላይ እጅግ በጣም ጠቀሜታ አለው በአግባቡ ብንጠቀምበት። ልክ እንደዚህ ነጃሺ ይሄ ደብዳቤ የተጻፈለት እስልምና ኢትዮጵያ እንዲገባ የፈቀደው እስልምናን የተቀበለው ንጉስም የዓለም ሙስሊሞች ብቻ ሳይሆን የዓለም ዜጎች ሁሉ ባለውለታል። አንዳንድ ቦታዎች እንደ ማስተማሪያ ይጠቀሙታል። ስደተኞችን ለመጀመሪያ ጊዜ የተቀበለ እሱ ብቻ ሳይሆን ሙስናን የተጸየፈም ይሉታል። ጀርመን የሶሪያና ስደተኞችን ስትቀበል የእኛን ንጉስ አንስታ ነበር። ስለዚህ በዛ ወቅት የአረብ መልክተኞች ወይም የቁረሽ መልክተኞች ሰሃባዎቹን ወይም ስደተኞቹን ስለተቀበለ እንዲመልስላቸው በርካታ በጣም እጅግ ብዙ ውድ የሆኑ ስጦታዎችን ይዘው መጥተው ነበር። ሁለቱንም ገዢና ተገዢ፣ ንጉስና ተራን ሰው አከራክሮ ለእውነቱ የፈረደ ትልቅ ንጉስ ነው። በነቢዩ መሐመድ ዙሪያ በርካታ ሰለላሁ ዐለይሂ ወሰለም ሰሃባዎች ነበሩ ኢትዮጵያውያን። ይሄ ማዕከል ቢላል የተባለበት ምክንያት ቢላል ሌሎች ዓለሞች ላይ በስሙ በርካታ ነገሮች አሉ፤ መንገዶች፣ ጎዳናዎች፣ ትምህርት ቤቶች፣ ተቋማት ወይም ሌሎችም። ስለዚህ ልጆች ስታድጉ እናንተ የኢትዮጵያ ትልልቅ ባለውለታዎቻችን ልታስታውሱ፣ የማይታወቁትን ደግሞ ፈልጋችሁ በማውጣት ለዓለም ልታስተዋውቁ ቃል ትገባላችሁ። አሁን ከዚህ ስትወጡ
የፍራፍሬ ዘሮች የሆኑ አቮካዶ፣ ፓፓይ፣ ማንጎ ሌሎች ፍራፍሬ ዘሮች ሚተከሉ አስቀምጠናል። በጣም እናመሰግናለን። እኛ ደግሞ በኢትዮጵያ ልጆች ሰብኒ ጥሩምቤ በአሁን ደስ የሚል ትምህርትን ያገኘነው ደስ ብሎናል። ጥሩ ጊዜ አሳልፈናል። ኢትዮጵያ ሁሉ ነገር እንዳላት ከየሁሉም ወገን መልካም ነገር ለሀገር እንደሚውል እንደሚበረከት ተምረናል እና በጣም አድርገን እናንተ እናመሰግናለን። እኛ ነን እኛ የኢትዮጵያ ልጆች እኛ ነን እኛ የኢትዮጵያ ልጆች